እረኛዬ አንተ የኔ እረኛ የነፍሴ ጠባቂ አንተ የማትተኛ አሃ እኮራለው ባንተ እመካለው በምንም አልፈራም በምንም አልሰጋም። እረኛዬ አንተ የኔ እረኛ የነፍሴ ጠባቂ አንተ የማትተኛ እኮራለው ባንተ እመካለው በምንም አልፈራም በምንም አልሰጋም። ምድር ብትነዋወጥ ብትነዋወጥ ሁሉም ነገር ስፍራውን ቢለቅ ከንቱ እንዳልፈራ ከቶ እንዳልናወጥ አረጋጋኸው በሰላም በረፍት እኔ ልበልህ እረዴቴ ስለወንክልኝ አቅም ጉልበቴ እኔ ልበልህ እረዴቴ ስለወንክልኝ አቅም ጉልበቴ ኢየሱስ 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 ክርስቶስ አለ። ዮሐንስ 10 ላይ ዮሐንስ ወንጌል 10 እኔ በጎች እረኛ ነኝ አለ። ኢየሱስ ጌታ ነው። በእውነት እረኛችን ኢየሱስ ነው። እውነተኛ እረኛ፣ የበጎች እረኛ። በጎቼ ድምፄን ይሰማሉ አለ ኢየሱስ። እውነተኛ እረኛ መሆን የሚችለውና የሆነው ኢየሱስ ክርስቶስ ብቻ ነው። ሌሎች እረኞች አይደለም። ከኢየሱስ ውጭ የሆኑ እረኛ የሚመስሉ ራሳቸውን በአማልክት ስም የሰየሙ ቢሆኑ እውነተኛ እረኛ አይደሉም። እውነተኛ እረኛ እንደ ሙያተኛ አይደለም። ኢየሱስ ክርስቶስ እንዳለ ሙያተኛው ክፉ በመጣ ጊዜ በጎቹን ለክፉ ነገር አሳልፎ ይሰጣል ወይ ደግሞ ትቷቸው ይሄዳል ሙያው ስለሆነ። እውነተኛ እረኛ ግን ነፍሱን ስለ ወዳጆቹ አሳልፎ ይሰጣል። እሱም ነፍሱን ስለኛ አሳልፎ እየሰጠን ኢየሱስ ክርስቶስ የእግዚአብሔር ቀኝ፣ የእግዚአብሔር ኃይል፣ የእግዚአብሔር ክንድ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እና ኢየሱስ ክርስቶስን ብታምኑ እውነተኛ እረኛ የእውነት የነፍሳችሁ ጠባቂ ታገኛላችሁ። ዝም ብሎ አይደለም የነፍሳችንን ጠባቂ ማግኘት የምንችለው በእምነት የሆነ በጸጋ በመዳን በክርስቶስ ኢየሱስ ለእግዚአብሔር ልጅ በመሆን የእውነት ትክክለኛውን እረኛ ማግኘት እንችላለን ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። እኔ እውነተኛ እረኛ አለኝ። አሜን። ኢየሱስ ጌታ ነው። የእውነት ምድር ብትናወጥ ያለው ነገር ቢሄድ ቢመጣ ከፍ ቢል ዝቅ ቢል በእውነተኛ እረኛ በክርስቶስ ኢየሱስ ልቤን አበረታለሁኝ። ይህ የሆነው ምሕረቱ ስለበዛለኝ ኢየሱስን ማወቅ ስለቻልኩኝ ነው። በክርስቶስ ኢየሱስ ምክንያት እግዚአብሔርንም ማወቅ ስለቻልኩ ነው። ስለ እግዚአብሔር አይደለም የማውቀው፣ እግዚአብሔርን ነው የማውቀው። እንዴት አወቅኩት? በልጁ በክርስቶስ ኢየሱስ በኩል ስለ እኔ ያለውን ፍቅር አወቅኩኝ። እናም ኢየሱስን በማመን እግዚአብሔርን መከተል ጀመርኩኝና ኢየሱስ ጌታ ነው። እንዴት ይጣፍጣል መሰላችሁ? የእውነት በጣም ነው የሚጣፍጠው። የዘላለም ሕይወት አግኝተን በዘላለም ሕይወት ውስጥ ደግሞ ያለውን ፕሮግራም በክርስቶስ ኢየሱስ በኩል ወደ እግዚአብሔር እየቀረብን እግዚአብሔርን እያወራን እግዚአብሔር የሚለንን እየሰማን እግዚአብሔር መንፈስ ቅዱስ እየመራን የእግዚአብሔርን ሀሳብ እየኖርን መኖር እንዴት ጣፋጭ መሰላችሁ? እኔ እላቸዋለሁ ዛሬ የእውነት እኔ የምወዳችሁ እህቶቼ፣ ወንድሞቼ፣ የፌስቡክ ጓደኞቼ ኢየሱስ ጌታ ነው። በጣም ወዳችኋለሁ። በጣም ወዳችኋለሁ በጌታ ፍቅር ማለት ነው። በጣም ወዳችኋለሁ እና ለምወደው ሰው ደግሞ መስጠት የምፈልገው የምወደውን ነገር ነው እና የምወደው ነገር ክርስቶስ ኢየሱስ ነው። በዚች ምድር ላይ ስኖር የእውነት ነፍሱን ስለ እኔ አሳልፎ እየሰጠኝ እንደዚህ ስነግራችሁ መቼም
በጊዜና በነገር የተወሰነ ነገር ስለሆነ ተወስኜ ነው የምነግራቸው እንጂ በቃ የመዳኔን ነገር ሳስብ፣ የዘላለምን ሕይወት ጉዳይ ሳስብ፣ ክርስቶስ ኢየሱስ ስለኔ የሞተውን ነገር ሳስብ፣ ደግሞ ይህንን ጉዳይ እኔ እንዳውቅ እኔ እንድረዳ አእምሮዬ የተከፈተ እንደሆነ ይህንን ሳስብና ሳሰላስል ምን እንደሚሰማኝ ታውቃላችሁ? በቃ የሆነ የፍቅር ጩኸት፣ የፍቅር ጩኸት። በቃ ጌታ በጌታ ፊት እንደው እየዘለልኩ እየጮኩኝ ማምለክ። ኢየሱስ ጌታ ነው። የተደረገልኝ ትልቅ ነገር ስለሆነ ብዙ አልያዛችሁ። አንድ ነገር ግን ላሳስባችሁ። ሮሜ 10 ላይ ምን ይላል መሰላችሁ? እግዚአብሔር ቃል ሰው በልቡ አምኖ ይጸድቃል፣ ባፉ መስክሮ ይድናል ይላል። በልቡ አምኖ ይጸድቃል። ለመጽደቅ ማመን ብቻ? አዎ፣ በልቡ አምኖ። ምንድን ነው የምናምነው ስንል ክርስቶስ ኢየሱስ ከሰማይ ሰማያት ወርዶ በቅድስት ድንግል ማርያም ማኅፀን ውስጥ መጸነሱን፣ በስጋ መወለዱን። ስለምን ተወለደ? ስለኛ ኃጢአት መስዋዕት ሊሆን ደም ሳይፈስ ስርየት ስለሌለ ከእግዚአብሔር ጋር መታረቅ የምንችለው በክርስቶስ ኢየሱስ ብቻ ስለሆነ ወረደና በድንግል ማኅፀን አድሮ ስጋ ለብሶ ተወለደልን። ስለ ኃጢአታችን በመስቀል ላይ ዋለ፣ ተቀበረ፣ ተነሳ፣ በክብር አረገ፣ በግርማው ቀኝ በእግዚአብሔር ቀኝ ተቀምጧል። ደግሞም ዳግም ሊፈርድ ይመጣል። ልጆቹን ደግሞ እንደኔ ያሉትን ሊወስድ ይመጣል። ኢየሱስ ጌታ ነው። ይህንን ማመን ብቻ ነው አለ መጽሐፍ ቅዱስ ሲናገር። ሮሜ 10ን ስታነቡ ይህን ማመን ብቻ ነው የሚያጸድቀው። ካልሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ስለሚል ነው አሁን እኔ እንድትሰሙና ምነግራችሁ እንድትሰሙ። ደግሞ ያለ ሰባኪ እንዴት መስማት ትችላላችሁ? ያለ እኔ እኔንም ደግሞ የመሰሉ የዳኑ ሰዎች እህቶችና ወንድሞች መናገር ስላለብን መስማት ስላለባችሁ ያለ ሰባኪ መስማት አይችልም ስለሚል ቃሉ፣ ለዚህ ነው ምነግራችሁና ምሰብካችሁ ክርስቶስ ኢየሱስን። ሰው በልቡ አምኖ ይጸድቃል፣ ባፉ መስክሮ ይድናል። ከብዙ ነገር የዘላለምን ሕይወት ካገኘን በኋላ ብዙ የመንፈሳዊ ውጊያዎች ሊኖሩ ይችላሉ። ብዙ ትብታቦች ሊኖሩ ይችላሉ። ብዙ መንፈሳዊ ዓለም የሚሰራ የአጋንንት ስራ ሊሆን ይችላል። የትኛውም ነገር በእኛ ላይ ዳግመኛ እንዳይሰለጥን የምናደርገው ባፋችን በመመስከር ነው። ኢየሱስ ጌታ ነው። አሜን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገልጧል ተብሎ ነው የተጻፈው። የዲያብሎስን ስራ የሚያፈርስ ብቸኛው ድል የነሳው የእግዚአብሔር ቀኝ የእግዚአብሔር ክብር ክርስቶስ ኢየሱስ ነው። ሃሌሉያ! ኢየሱስ ጌታ ነው እና በጣም ወዳቸዋለሁ። ፕሊዝ ክርስቶስ ኢየሱስን ተቀበሉ። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል። አየ፣ ስልጣን የምታገኘው በሆነ በትምህርት አይደለም፣ ወይም ደግሞ ስለ እግዚአብሔር በማወቅ አይደለም። እግዚአብሔርን ራሱን ማወቅ ነው። በክርስቶስ ነው ደግሞ የምታውቀው። ኢየሱስ ክርስቶስ ምን አለ መሰላችሁ? ዮሐንስ 14 ላይ አብን አሳየንና ፊልጵዎስ የሚባል ሰው ደቀ መዝሙር አብን አሳየንና ይበቃናል አለው። ወይ እስካሁን አላየኸውም እንዴ? እስካሁን ከአንተ ጋር ስሆን አላየህም አላወቅክም? ክርስቶስ ኢየሱስን ያየ አብን አየ። ኢየሱስ ጌታ ነው። ኢየሱስን ያየ አብን አየ። ኢየሱስን የተቀበለ እግዚአብሔርን ተቀበለ። የእግዚአብሔር ቃል እንደሚናገር ኢየሱስ ክርስቶስን ተቀበሉ፣ ተቀበሉ። እጮሃለሁ አሁንም በፍቅር ጩኸት፣ ተቀበሉ ክርስቶስን፣ ኢየሱስን ተቀበሉ። ኢየሱስን ስትቀበሉ ብዙ ያላችሁ ነገር ውስጣችሁ የተቀመጠ የዲያብሎስ እና የአጋንንት ስራ የዚህ ዓለም ገዢ ስራ ይወጣል፣ የተቀበላችሁት ቦታ ስለሚይዝ። ክርስቶስን ስትቀበሉ ይህ የነበረው ውስጣችሁ የነበረው ነገር ይወጣና የእግዚአብሔርን ነገር መኖር ትጀምራላችሁ እንጂ ስለ እግዚአብሔር በማወቅ የእግዚአብሔርን መንግስት መውረስ አይቻልም። አንዳንድ አስተምሮቶችን ሳይ ስለ እግዚአብሔር ቃል በጣም ይተነትናሉ፣ ግን ክርስቶስ ኢየሱስን ዳግመኛ በመወለድ አላገኙትም። ሰምታችሁኛል ወይ? ዮሐንስ 3:3 ላይ ምን ይላል መሰላችሁ? ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት አይወርስም ይላል። ስለዚህ ሰው ዳግመኛ መወለድ አለበት። ኒቆዲሞስ የሆን የሚባል ሰው ዮሐንስ 3 ላይ ስትሄዱ ምዕራፍ 3 ላይ ኒቆዲሞስ ይሄ አስተማሪ የሆነ የቃል አዋቂ የሆነ ሰው የእግዚአብሔርን ቃል የሚያውቅ
ተውራት ይሄ አምስቱን የሙሴ መጻሕፍትና ብሉይ ኪዳንን የሚያውቅ ሰው ወደ ኢየሱስ ቀርቦ ሰው የእግዚአብሔር መንግስት እንዲወርስ ምን ማድረግ አንተ ከእግዚአብሔር የተላካል ሆንክ በስተቀር ይሄን ልታደርጋችሁ ስለዚህ እንዴት ነው ምን ማድረግ አለብን የእግዚአብሔር መንግስት ለመውረስ አለ እንዲህ ሲጠይቀው ኢየሱስ ምን አለ መሰላችሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ማየት አይችልም መውረስ አይደለም ማየት አይችልም እንዴ ሰው እንዴት አርጅቶ ትልቅ ሰው ሆኖ በእናቱ ማህፀን ሊገባ ይችላል ብሎ ይሄ ኒቆዲሞስ የተባለ ሰው ኢየሱስን ሲጠይቀው ምን አለ መሰላችሁ ሰው በመንፈስ እና በውሃ ዳግመኛ መወለድ አለበት ከመንፈስና ከውሃ ከመንፈስ የተወለደ መንፈስ ነው አለ ኢየሱስ ጌታ ነው አሜን ስለዚህ እግዚአብሔር ደግሞ ምንድነው መንፈስ ነው የእግዚአብሔር ቃል ዮሐንስ 4 ላይ እንደሚናገር እግዚአብሔር ምንድነው መንፈስ ነው የሚመለከው በእውነትና በመንፈስ ነው በክርስቶስና በመንፈስ ነው ኢየሱስ ጌታ ነው ስለዚህ ኢየሱስ ክርስቶስን ዳግመኛ በመቀበል ወደ ህይወታችሁ ክርስቶስን በመቀበል መንፈሳችሁን በማዳን ዳግመኛ መንፈሳችሁ ተወልዶ ይህ በአዳምና በሔዋን ኃጢአት ምክንያት የሞተው መንፈሳችሁ በአዳም አለመታዘዝ በሔዋን ኃጢአት ምክንያት የሞተው መንፈሳችሁ እንደገና ዳግመኛ ሲነቃና ሲድን ያኔ መንፈስ ከሆነው ከእግዚአብሔር ጋር መገናኘት ትችላላችሁ የእግዚአብሔርን ቃል የተጻፈው በመንፈስ ቅዱስ በተመሩ ቅዱሳን ስለሆነ የቃሉ ደራሲ ራሱ መንፈስ ቅዱስ ስለሆነ እግዚአብሔር መንፈስ ቅዱስ ስለሆነ እግዚአብሔር መንፈስ ቅዱስ የእግዚአብሔርን ቃል ያበራል ማለት ነው ኢየሱስ ጌታ ነው እና እባካችሁ ዳግመኛ ተወለዱ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም ሰው በልቡ አምኖ ባፉ መስክሮ ይድናል ከብዙ ነገር እንድናለን የነፍሳችን እውነተኛ ረኛ የሚሆንልን ኢየሱስ ያኔ ነው ከክፉ ሁሉ ያድነናል በዚህ ዓለም እያለን ይጠብቀናል ከኢየሱስ ክርስቶስ እንደዚህ አለ አይደለ ዮሐንስ 13 17 ላይ መቼም ዮሐንስ ወንጌልን በጣም ነው ወደው ነው በጣም ነው ወደው የእውነት በጣም ነው የሚወደው የሚወደው ክርስቶስ ኢየሱስ የእግዚአብሔር ልጅ ሆኖ እንዴት ዓለምን እንዳዳነ ስለሚተርክ በጣም ወደዋለሁ ኢየሱስ ጌታ ነው ሃሌሉያ እና ራሴን ቆጥቤ ነው እዚህ ጋር ቁጭ ብዬ ማወራችሁ ስለመዳኔ ነገር ሳስብ በጣም ነው ምነካው ማለት ነው ውስጤ በጣም ሐሴት ያደርጋልና ዮሐንስ ወንጌል 17 ላይ ምን ይላል መሰላችሁ ቁጥር 3 ላይ እግዚአብሔር አምላክ አንተ ብቻ የላከውንም ልጁን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ህይወት ናት ይላል 17 ቁጥር 3 የዘላለም ህይወት ማለት እግዚአብሔር አምላክ እሱ ብቻ የላከውንም ክርስቶስ ኢየሱስን ማወቅ ደግሞ አለው ማወቅ የዘላለም ህይወት ነው ለእግዚአብሔር አምላክ እሱ ብቻ ነው አምላክ ደግሞም ክርስቶስ ኢየሱስን ነው ማወቅ ይሄንም እናውቀው እንዴት ነው ክርስቶስ ኢየሱስ እንዳግመኛ سنቀበል የመንፈስ ቅዱስ ኃይል የእግዚአብሔር መንፈስ በእኛ ላይ ይመጣና የእግዚአብሔርን ጥበብ የእግዚአብሔርን ቃል ያስተምረናል ከእግዚአብሔር ጋር ግንኙነት ማድረግ እንችላለን ማለት ነው ስለዚህ ሰው ዳግመኛ ከተወለደ በኋላ እግዚአብሔር አምላክ እሱ ብቻ የላከውንም ኢየሱስ ክርስቶስን ማወቅ ይሄ የዘላለም ህይወት ነው የሚያቋርጥ ነገር አይደለም ሁሌ ማወቅ መጨረሻ ማወቅ እንዳለ ዝም ብለን ስናውቅ ነው ምን ኖረው እሱንም እንጀምረው አሁን ነው በመድር ላይ ያለን ኢየሱስ ጌታ ነው ጌታ ይወዳቸዋል እኔም ወዳቸዋለሁ በጌታ ፍቅር ጌታን ተቀበሉ የዘላለም ህይወት ይሆንላቸዋል እግዚአብሔር ይወዳቸዋል እንደው የእግዚአብሔርን ቃል አንብቤ አላቅም እኔ ከውቀት ነፃ ነኝ የሚል ይሄን ቪዲዮ የሚሰማ እኔ ከውቀት ነፃ ነኝ የሚል ሰው ካለ የእግዚአብሔርን ቃል ማንበብ ይጀምር የእግዚአብሔር ቃል ሲናገር ሆሴ ላይ ምን ይላል መሰላችሁ ህዝቤ ውቀት ከማጣቱ የተነሳ ጠፍቷል እኔም ካህን እንዳትሆን ጠላሁህ ይላል እግዚአብሔር እና የእግዚአብሔርን ቃል ባለማወቅ በእግዚአብሔር መጠላትም አለና አገልጋይ መሆን እንኳን የምትችለው የእግዚአብሔርን ቃል በማወቅ ደግሞ ዕውቀት ለመዳን ሲሆን ለዘላለም ህይወት ሲሆን ይቀደም እንዳልነው ዮሐንስ 17:3 ላይ ማወቅ እግዚአብሔርን ማወቅ ቃሉን ማወቅ እግዚአብሔርን ያው በቃሉ ነው አንድም እናውቀውና
በክርስቶስ ነው የምናውቀው፣ በቃሉ ነው የምናውቀው፣ በፍጥረት ዓለም ነው የምናውቀው። እና ኢየሱስ ጌታ ነው። በቃ ጌታ ይወዳቸዋል። የእግዚአብሔርን ቃል እወቁ፣ የእግዚአብሔርን ቃል አንብቡ። አእምሮ እንዳለው ሰው አስብ ማሰብ ጀምሩ። አሜን። ያው የምታነቡ ከኔ የበለጠ የእግዚአብሔር ቃል እውቀት ያላችሁ አላችሁ። እንደዛ እውቀት ኖሯችሁ ደግሞ ያልዳናችሁ ብትሆኑ እንድትድኑ እመክራችኋለሁ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የመጣ አንድ ስም አለ። እሱ ማን ነው? ኢየሱስ ክርስቶስ ይባላል። ሐዋርያ ሥራ ምዕራፍ 4 ቁጥር 12 መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የመጣ ስም ክርስቶስ ኢየሱስ ነው ተብሎ ተጽፎልናል። እና ምንም ስም የለም ሌላ፣ እናንተ ለመዳን ክርስቶስ ኢየሱስ ብቻ ነው። የዘላለምን ሕይወት ከሰጠን በኋላ ከዲያብሎስ እስራት እየፈታ እያዳነ የሚያኖረን ለዘላለሙ ክርስቶስ እስከሚመጣ ወይ እኛ እስከምንሄድ ድረስ እያጨ እየሞሸረ የሚያቆየ የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ ነው። ሃሌሉያ! ስሙ ነው። አውጃለሁ፣ ኢየሱስ ይወድሃል፣ ኢየሱስ ይወድሻል። በጌታ በኢየሱስ ክርስቶስ ስም እንዳታምኑ የሚያደርጋችሁ አእምሯችሁን ያጨለመ የአጋንንት ገዢ፣ የዚህ ዓለም ገዢ የአጋንንት ኃይል በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ይመታ። አእምሯቸውን እየሰሙ እንዳይሰሙ፣ እያዩ እንዳያዩ አእምሯቸውን የዚህ ዓለም ገዢ አሳውሮባቸዋል ተብሎ እንደተጻፈ የዘላለም ቅዱስ እግዚአብሔር ይህንን ድምፅ ከሰሙ በኋላ እንዳያምኑ፣ ይልቁንም የተለያየ ፌዝን እንዲያደርጉ የሚገፋፋ የአጋንንት ክፉ ኃይል በኢየሱስ ክርስቶስ ስም የተዋረደ ይሁን። በጌታ በኢየሱስ ስም የተዋረደ ይሁን። አእምሯቸውን እንዲለቅ ጸልያለሁ። ልቦናቸውን እንዲለቅ ጸልያለሁ። በጌታ በኢየሱስ ክርስቶስ የቃል ጉልበት አእምሯቸውን ጠቢብ እንዲያደርግ ጸልያለሁ። ጌታ ኢየሱስ ክርስቶስ የሄማዎስን መንገደኞችን አእምሯቸውን ቃልህን ያስተውሉ ዘንድ እንደከፈትክላቸው በጌታ በኢየሱስ ክርስቶስም ከሰሙህ በኋላ እንደከፈትክላቸው ይህን ቪዲዮ ከሰሙ በኋላ አእምሯቸው ለቃል እውነት እንዲከፈት በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ ለቃል መገዛት እንዲሆንልን በኢየሱስ ክርስቶስ ስም እርዳን። እግዚአብሔር ወይ አውቀን አንጨርስምና ማወቅ ጀምረናል። በጌታ በኢየሱስ ክርስቶስ ስምና ስልጣን ይቺ የዘላለም ሕይወት ናትና አንተን ማወቅ በክርስቶስ ኢየሱስ ስም በመንፈስ ቅዱስ ሕብረት ይብዛልን። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ስም እወዳቸዋለሁ።